መስኖ ስራውን ወደ 98 አባወራዎች ከ500 ቤተሰብ በላይ ተጠቃሚ ሆኗል። ብላን ይህንን ውሃ ቅልበሳ አግዶ እንደዚህ ካደረገ ጀምሮ የተመን መሬቴ ውሃ ገባልኝ፣ የገቢ ምንጭ በብዙ እያገኘው ነው። ውሃው ዝም ብሎ ቀጭና ጋር ወርዶ ሲሄድ የቆየ አሁን ውሃ በጎተራ ማሽዳና ጤፍ ነው በጎተራ ሲቋጠር እንጂ የማውቀው እኔ ደረሱ 49 ዓመት የነገ ትሳስ ባለችኝ እድሜ በይ ውሃ ዝም ብሎ በከንቱ ሲፈስ የቆየ እንዲህ ያለ ታሪክ ብላ እንዲህ ያለ ታሪክ የሚሰራ ነው። ህፃኖቶቹ ልብስ ይገዛሉ፣ እንደፈለጉ ይዝናናሉ። ሻይሁን ሁለመናውን ልብሳቸውን ቅያሬ ቅያሬ ልብስ በቃ መብታቸው ተከብሮ የሚታጠቡበት ሳሙና ለምን ይባል ሀኪሳቸው ስላለ የፈለጉትን አሟልተው ተዝናንተው እንደልባቸው ትምህርታቸውን ተምረው በቃ ንጥህናቸውን ጠብቀው ይገኛሉ። ብላን በደንብ ያው እያስተማረ ሙያውን ድጋፍ እያደረገ ወንዛችንም ያው ገድቦ ጥሩ አድርጎ ያው በአመቱ ሁለት ጊዜ ሶስት ጊዜ እንድንጠቀም አድርጎ አሁን ያው ጥሩ ውጤት እያገኘን ልጆቻችንም እያስተማርን እኛም ጥሩ ምግብ እየበላን ያው እንግዲህ በጥሩ እንቅስቃሴ ላይ ነው ያለ ነው የምንገኘው። በመስኖ ስራ ቋሚ ተክልቶች አሉኝ። ያው ለገበያ የሚሄደውን ገበያ ወስዳለሁ። ይሄ የወንዝ መስኖ ምናምን ነገር ባይኖር ልጆቹ መማር አይችሉም። Plan is also striving to provide clean drinking water in the Lalabella area. ንጹህ መጠጥ ገበሬው ከውሃ ወለድ በሽታ ነጻ እንዲሆን በዚያም በተዋሪ ህጻናቶች ደግሞ በተለይ የሚጠቁት እነሱ ህጻኖች በመሆናቸው አትኩሮ የሰራው ንጹህ መጠጥ ከጠጡ ህጻናት ነፍሰ ጡሮችን በደህና በሰላም እንዲያድጉ ስለሚደረግ እንደገና ደግሞ በኢኮኖሚ በኩል ሩቅ ሲሄዱ ነበር 2 ኪሎ ሜትር ርቀት ሄደው ሲቀዱ የነበሩት ወደ ሴቶች አሁን ከጓሯቸው ላይ ውሃ እየተዘረጋላቸው ስለሆነ በኢኮኖሚም እገዛለሁ። ፕላን መጥቶ ቦታውን ሲረከብን የመጀመሪያ ጥያቄያችን ውሃ ነበር። በጣም ህብረተሰቡ የውሃ ችግር ነበረብን። ለምሳሌ ስንሄድ 30 ደቂቃ ስንመጣ 30 ደቂቃ ሀዚያ ስንቆይ የአንድ ሰዓት ተኩል እንትና የሁለት ሰዓት ነበረብን መንገድ ነበረብን። በዚህ ምክንያት ፕላን ይህን ውሃ አመጣልን። ልጆቹም ዘንተው በቃ ምገባም ከዚያው ተቀርቶ እዚያው እየታጠቡ ልጆቹም እየጠጡ ችግራችን እንትን ብሎልና ለእኛም ያላየ ነው። በጣም አካባቢያችን አረንጓዴ እየለበሰ ነው። ፕላን የሰራልን ነው ውለታ ማንሳትም ራሱ ቃላት ያጥረናል። ቃላት በጣም ያጥረናል። ትምህርት ቤት ተሰርቶልናል። ራሱ ጤና ጣቢያ ተሰርቶልናል። የግብርና ቤት ተሰርቶልናል። የተለያዩ ተቋሞች ተሰርተውልናል። ውሃው አንገብጋቢያችን። ሶራሉም ተተከለልን። ሶራሉ ያው አዲስ አበባ ናቸው ሰራተኞቹ የመጡት። ግንበኞቹ መጡ። ከትምህርት ቤት አንድ ለህፃናቶች ተሰራ። ያው ጋኑ ተሰራ በኋላ ተከፋፈለ። ተከፋፍሎ ለህብረተሰቡ ደግሞ ለብቻው መቅጫ ያው ያያችሁ ተሰራልን። ለልብስ ማጠቢያ ደግሞ ተሰራልን። ጥሩ ስራ ትውልድ አይረሳው። ከትውልድ ትውልድ የሚተላለፍ ቅርስ እየሰጠና ነው ብላል ኢትዮጵያ።